ሰላም እንኳን ወደ አዲስ ኢንተርቴንመንት በሰላም መጡ። ዛሬ በ2011 የተሰራውን ዘ ቢሊየነር የተሰኘውን ፊልም ያጠራ አስቃኛቸዋለሁ። ቶፕ ፋብሪካን ለመገንባት 300,000 ዶላር ብድር መውሰድ የሚፈልግ የ19 ዓመት ልጅ ነው። የባንኩ ስራ አስኪያጅም ለ19 ዓመቱ ልጅ ብዙ ገንዘብ ለምን እንደሚያበድረው ጠየቀው። ከዚያም ቶፕ ብሩ ለምን እንደሚፈልግ ማብራራት ጀምሯል። በሁለተኛ ደረጃ ትምህርት ቤት ውስጥ ጌሞችን መጫወት ይወድ ነበር እና በእውነተኛ ገንዘብ መሸጥ የጀመረው ብዙ ብርቅዬ እቃዎች ነበረው። መኪና መግዛት መቻሉን እና ገንዘቡን ለሴት ጓደኛው ይናገር ጀመር። ባርቦ ቶፕ በሚል መጠሪያ ስም ሊታወቅ የቻለበት ምክንያት ህጎች በእርሱ ላይ አይተገበሩም ብሎ ስላመነ ነው። ወላጆችም ጌም ላይ እንዲያተኩር አይፈልጉም፣ ትምህርቱ ላይ እንዲያተኩር ነው የሚፈልጉት። እናም ገንዘብ እንዳይባክን ይፈልጋሉ። ትምህርቱን ከጨረሰም በኋላ ዩኒቨርሲቲ መግባት አልቻለም፣ ግን እሱ ስለ ትምህርቱ ምንም ግድ አይሰጡም። ጌሙንም በመጫወቱም ቀጥሎበታል። ምንም እንኳን ገንዘቡን ለፈለገው ነገር ቢያጠፋም ራሱን መንከባከብ ቢችልም ቤተሰቦችን ደስተኛ ሊያደርግ አልቻለም፣ ምክንያቱም ዩኒቨርሲቲ መግባት ስላልቻለ ነው። ውጤት ባይመጣለትም የግል ዩኒቨርሲቲ መግባት እንደሚችል ለአባቱ ይነግረዋል። ከዚያም በኋላ ወላጆቹ በገንዘብ ነክ ጉዳዮች ሲያማርሩ አየ። በዛ ላይ በማያውቁ ምክንያት የመጫወቹ አካውንቱ ታገደበት። እንዳሰበው ሊያተርፍ ስላልቻለ ቤተሰቦችን መርዳት አልቻለም። ቤተሰቦችን ለመርዳት ቁርጡ በመነሳት ባተረፈው ገንዘብ እንደገና ለመሸጥ ገዛ። እንዳለመታደል ሆኖ የተበላሹ እቃዎችንም በመግዛት የገዛውንም በመሸጡ በነጋዴዎቹ ዘንድ ጥላቻን ጫረ። አባቱም አለመሳካቱን አይቶ ለትምህርት እንዲዘጋጅ መከረው። አባቱም ለትምህርት የሚሆን ገንዘብ ይሰጠዋል፣ ነገር ግን ቶፕ እምቢ አለ። ወላጆችም ትክክል መሆናቸውን መቀበል አይፈልግም። ይልቁንም የአባቱን ወርቅ ሰርቆ ትምህርቱን ለመክፈል እና የግል ዩኒቨርሲቲ ውስጥ ለመመዝገብ ትምህርትም ጀመረ። ግን እርሱ ወርቁን እንዴት እንደሚመልስ እያሰበ ነበር። እናም ትምህርቱን ሳይጨርስ ወጣ። ተርቦም ስለነበረ የምግብ ኤግዚቢሽን ለመጎብኘት ወሰነ እና አንድ የሚስብ ማሽን አገኘ። ማሽኑም በታይላንድ ውስጥ ያልታወቀ ነው። ማሽኑንም ስለወደደው 1500 ዶላር በመክፈል ለአንድ ወር ተከራየው። አሁንም ቤተሰቦቹ በሀሳቡ ደስተኛ አይደሉም። ስላየውም ቴክኖሎጂ በመገረም ህዝቡ ይጠቀም የነበረውን ማሽን ማየት ጀመረ። ከዚያም እሱም መመራመር ጀመረ። በሀሳቡ ያልተስማሙት ወላጆቹ እንኳን በስራው ተማምነውበታል። ቶፕ ከአጎቱ ጋር በአንድ የገበያ አዳራሽ ውስጥ ሱቅ ከፈተ። ነገር ግን ደንበኞችን ለመሳብ ተቸግሯል። ከሴት ጓደኛ ጋር ወደ ገበያ ሲሄድ ነጋዴዎቹ ብዙ ደንበኞችን ለመሳብ የሚጠቀምባቸው ጥቂት ዘዴዎችን ያስተውላል። የመጣለትም ሀሳብ ቦታውን መቀየር ነበረ፣ ግን ንግዱንም አልተረዳውም እና ቶፕ ትምህርቱም ስራውም ጥሩ እየመጣለት አይደለም። ፈተና ላይም ባለበት ሰዓት የስራ ስልክ ይደወልለታል። ፈተናውንም ጥሎ ይሄዳል። ንግዱን በመጨረሻ እያደገ ነበር እና ትርፉን ለመጨመር ብዙ ቅርንጫፎችን ከፈተ። የሴት ጓደኛውም ትምህርቱ ላይ የቀለደ መሆኑን ሰምታ ስለ ወደፊቱ እንዲያስብ ለመነች። በስራውም እንዲቀጥል ትፈልጋለች። ይባስ ብሎ ማሽኑ የገበያ ማዕከሉን ይበክለዋል። ማዕከሉንም ስለበከለው የማዕከሉ ባለቤት ውሉን እንዲሰርዝ ይነግረዋል። ተመሳሳይ ጊዜ ወላጆቹ ትልቅ የገንዘብ ችግር ስላጋጠማቸው ከወንድሙና ከእህቱ ጋር ለመኖር ወደ ቻይና እንዲሄድ ይነግሩታል። ለእናቱ በሆነ መንገድ እንደሚረዳት ይነግራታል። እርሷ ግን ግትር ሆነች። በመጨረሻ እሱ እምቢ በማለቱ ቤተሰቦቹ ጥለው ትሄዳሉ። ወደ ቻይና ከመሄዳቸውም በፊት አባቱም ትምህርቱን እንዲጨርስ ነገረው። በኋላም ቶፕ ቤታቸው በባንክ በመያዙ ባንኩ እንደሚይዘው ተረዳ። የሴት ጓደኛውም እሷን እያታለላት እንደሆነ ታስባለች። ለሌላም ነገር ጊዜ አልነበረውም። አቅፏትም ይቅርታ ጠየቃት። ወደ ቤት እየወሰዳት ሳለ ከሀገሯ ያመጣችለትም የሚበላ ነገር ሰጠችው። ቶፕም ጣፋጭ ነው ብሎ ያስባል እና በቀጣዩ የንግድ ሀሳብ ሊጠቀምበት ይፈልጋል። እሷ የሰጠችውንም የሚበላ ነገር እንዴት አሽጎ ማቆየት እንደሚችል ፕሮፌሰሯን ይጠይቃል። ፕሮፌሰሯን መጠቀም ያለበትን ማሽን ትነግረዋለች። ከዚያም የሆነውን ስታሳዩ ረሳለው። አዲሱንም ስራ ለመጀመር ቆርጦ ተነስቷል። የሚያስፈልጉን አዳዲስ ቁሳቁሶችንና መሳሪያዎችን ገዛ። በሚያሳዝን ሁኔታ የመጀመሪያው ሙከራም አልተሳካለትም። ተጨማሪ ለሚሰራቸው ስራዎች ብሎ ቤት ውስጥ ያሉ እቃዎችን ይሸጣል። ምንም እንኳን አጎት ወደ ቤተሰቦቹ እንዲሄድ ቢመክረውም ቶፕ ግን ተስፋ አልቆረጠም። ማታ ላይ ቶፕ ወደ ቤቱ የተመለሰ ሳለ በማያውቅ ሁኔታ አጎቱ ወድቆ ያገኘዋል። አጎቱ ለምን እንደወደቀ ስለማያውቅ ጨንቆታል። ቶፕ ያለ አጎቱ ስራውንም ይቀጥላል። ነገር ግን ሙከራውን ምንም ሊሳካለት አልቻለም፣ ምክንያቱም በጣም መራራ ሆነበት። ለምግቡም የሚፈልገውን ነገር እየፈለገ ሳለ ባገኘውም ነገር ተሳካለት። በጣም ጣፋጭ ሆኖም አገኘው። ፈልጉም ባገኘው ነገር በጣም ተገረመ። ቶፕ አጎቱንም ሊጠይቀው ወደ ሆስፒታል አቀና። የሰራውንም ምግብ አቀመሰው፣ አጎቱም ወደደው። በገበያ ማዕከል ውስጥ ድሮ የሚሸጡበትን ቦታ መልሰው አገኙ። ሰዎችም ምግቡን ስለወደዱት ተሰልፈው በመግዛት ላይ ይገኛሉ። ቶፕም ስራ በዛበት እናቱ ደውላ ዛሬ ልደቱ መሆኑን ትነግረዋለች እና አባቱም ትምህርቱን እንደጨረሰ ለእረፍት ወደ ሀገር ቤት እንዲመለስ ይነግረዋል። ቶፕ ግን የቤቱ ነገር አሳስቦታል። እንደፈራውም ቤቱ በባንክ ዕዳ ምክንያት ሊዘጋ ነው።
ምንም ቢያደርግ ይህን ያህል ገንዘብ ማግኘት እንደማይችል በማሰብ በጣም ተጨንቋል። ወደ ትምህርቱም ለመመለስ ይሞክራል። አንድ ምሽት ላይ ሞክ እያደረገ ሳለ የራሱን ድንኳኖች ከመገንባት ይልቅ ምርቱን በመላው አገሪቱ በሚገኙ ምቹ መደብሮች ውስጥ መሸጥ እንደሚችል ይገነዘባል። በማግስቱም ቶፕ 11 ዋና መስሪያ ቤቶችን ጎበኘ። እዚያም ምርቱን ለዳይሬክተሩ ያቀርባል። የእቃ ማሸጊያ ዲዛይኑ በጣም ደካማ እና ዋጋው በጣም ውድ ስለሆነ ሀሳቡን አልተቀበለችም። አሁንም የሴት ጓደኛው በብስጭት ላይ ናት፣ ምክንያቱም ለእሷ የሚሆን ጊዜ አልሰጣትም። በሚሰራውም ስራ ደስተኛ አይደለችም፣ ምክንያቱም ቶም የተሳካለት አይደለም። ባለችውም ነገር ተናዶ ትቷት ይሄዳል። በማግስቱም ቶፕ ለምርት የሚሆን ማሸጊያ እንዲሰራለት ዲዛይነሮችን ይጠይቃል። በድጋሚ ከታሸገለት በኋላ ለማሳየት እንደገና ወደ ቢሮ ያመጣል። እሷ ግን የዛን ቀን በጣም ስራ በዝቶባታል እና እየጠበቃት ነው። በመጨረሻም ተስፋ ቆርጦ ተወው። ከዚያም እናቱ ጋር ደውሎ ቻይና እንደሚመጣ ይነግራታል። አንዳንድ የቢሮ ሰራተኞች ቶፕ ጥሎት ሄደው ምርት ቀምሰው በጣም ወደውታል። ስለ ምርቱ ማብራሪያ እንዲሰጥም ስብሰባ ላይም ጠርተውታል። በመጀመሪያም ስለሰራው ምርት ያመሰግኑታል። አጋር ለመሆን 72,000 ፓኬጆችን ለ6,000 መደብሮች ማምረት እንዳለበት ትነግረዋለች። በተጨማሪ የእሱ ፋብሪካ በንጽህና ጉዳዮች ላይ ቁጥጥር ይደረግበታል። የድርጅቱን መስፈርቶችንም ተስማምቶ ወደ ባንክ ይሄዳል። አዲሱን ፋብሪካ ለመደገፍ 300,000 ብድር እየጠየቀ መሆኑን ታውቋል። የባንክ ስራ አስኪያጁን በስራው በጣም ተደንቋል። ነገር ግን ገና የ19 ዓመት ወጣት እንደሆነ እና ቤተሰቦቹ ትልቅ የባንክ ዕዳ ስላለባቸው እና ቤቱ በጨረታ ሊሸጥ ስለሆነ የቶፕንም ሀሳብ ውድቅ አደረገ። የመሸነፍ ስሜት ስለተሰማው ወደ ቻይና የሚሄድበትን የአውሮፕላን ትኬት ገዛ። ያን የሰረቀውን የአባቱን ወርቅ መልሶ ለመግዛት መኪናውን ይሸጣል። ነገር ግን ተጭበርብሯል። ወርቁንም መግዛት ስላልቻለ ያስፈራራው ጀመር። ወርቁንም ለማስመለስ የገባውንም ቃል ለመፈጸም በባንክ የተያዘ ያለውን የቤተሰቡን ቤት እንደ ፋብሪካነት ሊጠቀም ያስባል። በቀረውም ብር ዕቃ ለመግዛት ወስኗል። ክፍያውን በኋላ ከፍላለሁ ብሎ ቃል በመግባት አልከፈለም፣ ግን ወደ እስር ቤት እንደሚያስገባው ይነግረዋል። ለሴት ጓደኛው ባለው ቀዝቃዛ አመለካከት ምክንያት ሌላ ሰው እንዳገኘች ያያል። ቶፕ ስለሚወዳት አዘነ፣ ግን ደግሞ ደገፋት። ከብዙ ልፋት በኋላ ፋብሪካውም ስራ ጀምሯል እና ዳይሬክተሯም ስራቸውን መጣ ማየት ጀመረች። በፋብሪካው ንጽህና ጉዳይ ብዙም ደስተኛ ባትሆንም በቅድሚያ እንደሚወያዩና ውጤቱንም በኋላ በኢሜይል እንደሚላክለት ነገረችው። በፋብሪካ ውስጥ ያሉትን ችግሮች ካስተካከለ በኋላ ቶፕ የዳይሬክተሯን ፍቃድ አገኘ። በጣም ተደስቶ የሚፈልገውን ቁጥር ለማሟላት ምርቱን ከፍ ያደርገዋል እና ደከመኝ ሰለቸኝ ሳይል እስከዛሬ አብሮት የሰራውን አጎቱን ያቅፈዋል እና አጎቱም ከለፋው አንጻር ስኬቱ እንደሚገባው ይነግረዋል። ወደ መጋዘኑም ሲደርስ መጋዘኑም ስራ አስኪያጅ ቶፕ ባለው ሰዓት ባለመምጣቱ ምርቱን እንደማይቀበል ይነግረዋል። ቶፕም ሲማጸነው አይቶ ስራ አስኪያጁ ማዘነለት፣ ምርቱንም ተቀበለለት። እፎይታ አግኝቶ በመጨረሻም ወደ ቤት መምጣት እንደሚችል ለአባቱ ነገረው። ቶፕ ከድርጅቱ ጋር ለ2 ዓመት ከሰራ በኋላ ቤተሰቡንም እዳ ከፍሏል። ቶፕ ፋብሪካውን ለማስፋፋት የ12 ሚሊዮን ዶላር ብድርም እንደሚያስፈልገው ይነግረዋል። በአሁኑ ሰዓት ፋብሪካው ከ2500 በላይ ሰራተኞች ያሉት ሲሆን ምርቱንም ወደ 27 ሀገራት ይልካል። በ26 ዓመቱ በደቡብ ኮሪያ ወጣቱ ሀብታም መሆን ችሏል እና በ2010 የ43 ሚሊዮን ዶላር ሽያጭ ነበረው። ተስፋ ያልቆረጠውም ቶም በመጨረሻም ተሳካለት። ዘ ቢሊዮነር የተሰኘውን ፊልም እዚህ ጋር ያበቃል። ቪዲዮን ከወደዳችሁት ላይክ፣ ከተመቻችሁ ሰብስክራይብ፣ ቃላት ካጠራችሁ ሀሳብ አስተያየታችሁን በኮሜንት ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።